Maranata, Maranata, Maranata. Salam tefetouti kamellahum kuburatin fetuhatin hizbay. Salam dihullu. Kem telumud lo ma'anti nabzom gaberti ikay na'i tsalmat sarrahtanyadat na'i iluminati abal ንሰይጣን ደቅ መዝሙር ደቅ መዛሙር ወይ ደማ ደቅ ጋንት ሆኑ ብለም ነገር ናቦም ክንደውሊና ክንመስክሮ ለሚና ወንጌል በተሐደኻ ከነቃለው ዓይና ግብሮ ማለት ማንያቱ ምን እስያት ይጥፉ ስለዘለው ሰብክ ፈልጦም ስለዘለው ማለት አፍ ፌስቡክ ድረኸም ቆሐን ቴሌፎን አላ ከንት ለሙድ ክንደውሊና ዝብለና ሐንሰም ዓይና ማለት ሄሎ ሄሎ ጤና ይስጥልኝ አውሬ ይስጥልኝ ሰላም ነው እግዚአብሔር ይመስገን ሰላም ነው አለን አለን ፌስቡክ ላይ ነው ያገኘሁት ስልክህ የኢሉሚናቲ ማህበር መልካም መልካም እና ለማመስገን ፈልጌ ነው ያለው ነገር አው እንድትነግረኝ መጀመሪያ ግን እንድታብራራልኝ እንዴት ነው ምን ማድረግ እንዳለብኝ መልካም ዋቻው ነገር እንድትነግረኝ ደስ ይለኛል መስፈርቶችን አንባቸዋል አላሞላሁም አዲስ ነኝ አንባቸዋል መስፈርቶችን መስፈርቱ ብዙ አላነበኩም ትግርኛ ተናገራለ እንዴ? ማለት ትግርኛ ያው ብዙ አልችልም ትግርኛ? እኔ ትግርኛ ነው የምችለው በደንብ ማወራውና ኤርትራዊ ወይ ምናምን አለ? አሁን እዚህ ጋር እኛ ጋር የለም ያው ኤርትራዊ ነበር ወደ አሜሪካ ሄደዋል እና ሶስት ትግሬ ነበሩ? እርግታ ግን ወደ አሜሪካ ሄደዋል? ወደ አሜሪካ ሄደዋል? አሁን እዚህ እኛ ጋር ያው ኦሮምኛ አንዳንድ የምችላለሁ እንጂ ቶ አማርኛ ነው እዚህ ጋር የምችላለሁ አሁን። ኤርትራዊንስ የለም አሁን? ያለው አማርኛ እኮ ይሄን ያልቆረጥኩ በጣም ትችላለህ እኮ ችግር የለም እሺ የተቆራረጠ እንግዲህ እሺ እንትን አደርጋለሁ መልካም እሺ ከየት ጋር ነው የደወልክልን ከአዲስ አበባ ነው የደወልኩ መልካም መስፈርቶችን አረጋግጥኳቸው አሁን ምን እንደው ማድረግ ያለብን መልካም እኔ እና ታምጥኛ እንደይ እሺ ወደ ድርጅት ለመምጣት ተወስነሃል አዎ ተወሰንክ የመጀመሪያ እንኳን ክፍያ ከ500 ብር እስከ 1.5 ተከፋይ ትሆናለህ በወር ማለት ነው? አይደለም አሁን ተመዝገባ እንደጨረስክ ማለት ነው የመጀመሪያ እንኳን ደና መጣ ክፍያ ማለት ነው። ኦኬ ኦኬ ስንት ይገባልኛል? ከ1.5 ያ እንግዲህ ምርጫ ሳ ደሞ ኋላ ላይ ስለማሰርተ ከ500 ብር እስከ 1.5 ድረስ ነው እንኳን ደና መጣ ክፍያ ማለት ነው። ኦኬ በየወር ደሞ 250 ብር ተከፋይ ትሆናለህ ማለት ነው። ኦኬ እሺ አንድ ሰው ወደኛ ባመጣው ቁጥር 85 ይሳሰብራል ከሶስቱና ከራሱ በላይ የምታመጣ ከሆነ ደግሞ የቤት እና የመኪና ሽልማት እንደውም የብድር አገልግሎት ታገኛለህ ማለት ነው። ኦኬ ኦኬ ሶስት ሰው ካመጣሁኝ የቤት እና የመኪና ሽልማት እንደውም የብድር አገልግሎት ታገኛለህ ማለት ነው። እንትን እኔ ግን ዋና የምፈልገው ውጭ ሀገር መሄድ ነውና እንዴት ነው ተወስዱኛላችሁ? በጌታ አንድ ቃል ይሄን ነው እኮ እኛ የምፈልገው የሥራ ልምድ ምንድነው? የሥራ ልምድ ምንድነው? የሥራ ቀሚስ ምናምን ነው የምሰራው። መልካም በቃ መኪና መንዳት ምናምን ነገር ትችላለህ? መልካም መልካም እሱን ከቻልክልን ለኛ በጣም ትልተብብር ነው። እኛ እዚህ ኢትዮጵያ ውስጥ መንፈልገው የተወሰነ ሰው ነው እህት ወንድሞችንም ያመጣልን ሰው ማለት ነው። እኛ ደግሞ አንተ ደግሞ ይሄን ምዝገባ በቱር በጨረስክ በ16ኛ ቀን ወደ አሜሪካ የመሄድ እድል አለህ ማለት ነው። አሁን ኤርትራዊነት ይሄዱ አለ አይደል? በዛ በጣም አሉ። እኔ እኮ ግልጽ ነገር እኮ እየነገርኩ ነው። በጣም አሉ። ብዙ ይሄዱ አለ። አዎ ኢትዮጵያ ውስጥ በጣም በሚሊዮን የሚቆጠር ሰው ያስገባል። ግን ብዙዎች ባሉበት ነው ማለት ነው። እህት ወንድሞችን ያመጡልን ወደኛ ድርጅት እዙ ከሀገራችን ላይ መሆንና ሀብታም መሆንና እዙ ዝነኛ መሆን ነው የምፈልገው እያሉ እዙ ሀገራቸው ላይ የሆኑ ነው። እዚህ ሀገር የሆኑ ነው። አንተ ደግሞ ሙጥክ ደግሞ አሁን የምታሟላቸው መስፈርቶች አሉ። ይህን ጥቅማጥም ለማግኘት አንተ ወደ ድርጅቱ ትመጣ ማለት ነው። ኦኬ እሺ። ጉርድ ፎቶ፣ መታወቂያ፣ ንግድ ባንክ። ምን ንግድ ባንክ? የንግድ ባንክ አካውንትን ማለት ነው። እኛ ትራንስፈር ነው እንድናደርግ በአንተ አካውንት። ኦኬ አካውንት ምናምን ትልክልናለህ እና የክፍያ አንብበሃል አይደለ? አላነበብኩት። ከፍያ 5000 ብር አለ። እሱንም ከፍለው ደግሞ ማለት ነው ገንዘቡ ከየት መጣና እንዴት አገኘው ብለህ እንዳትጠየቅ የሚለቀቅልህ ከ994 በኢቲ ቴሌኮም አለ አይዲ ካርድ ኮድ ማለት ነው። አይዲ ካርድ ደግሞ የኛ ባልነት መገለጫ ነው። ይሰራልሃል። በማሽን የሚሰራው 3 ሰዓት ውስጥ አለች። በ24 ሰዓት ውስጥ አንተ ደስተኛና ነገህን ጊዜ ላይ መደሰት ትችላለህ ማለት ነው። አሁን መጨረስ የሚችል ከሆነ ስለዚህ 5000 መጀመሪያ መስጠት አለብኝ ማለት ነው። 5000 አይዲ ካርድ የሚሰራለ ለጌታ ለስፈር መስዋዕትነት መከፍለው ነው። አንተ ገንዘቡን ወይስ እምነቱን ነው ፈልገህ የመጣው የሚባል ነገር ሳለ ማለት ነው እዚህ ጋር። አሃ እምነቱ አሁን ምንድነው? እሱ ለሰይጣን ነው የሚታመነው። ኢሉሚናንቲ ማለት ነው። በቃ ኢሉሚናንቲ በቃ ሉሲፈር ማለት ነው። የዚህ የባለፈው እምነት ምንድነው? ክርስቲያን ነኝ። ሃይማኖት መቀየር ይቻላል?
ችግር የለውም ባለህበትም ሆነ ብቻ እኛን ያገለግል እኮ አንተ መኖር ትችላለህ ባለህበትም ሆነ ማለት ነው። አሁን ለምሳሌ ኢሉሚናቲ ውስጥ ከገባሁ ቤተክርስቲያን መመላለስ እችላለሁ ወይስ አልችልም? እኛ ጋር ከሳምንት አንድ ቀን አለ እኛ ጋር የሚከበር በዓል ማለት ነው። ቸርች ቸርቻቸው አላችሁ? የእኛ አለ የራሳችን የድርጅቱ እሱ ጋር በሳምንት አንድ ጊዜ መምጣት ትችላለህ። ካልፈለግም ደግሞ ያ ግዴታ የለውም የፈለገ ብቻ ነው። የፈለገ ነው የሚመጣው። አንተ ደግሞ የራስህን ሃይማኖትህን እንደፈለግ አድርገህ እንትን ማለት ትችላለህ። እኛ እዚህ ጋር መጥቶ ሀብታምና ዝነኛ ሆኖ እኛን የሚያገለግልን እህት ወንድሞችን የሚያመጣልን ነው የምፈልገው። ሰው የሚያመጣ አላቸው? እኛ የምፈልገው ሰው ነው። ዋናው አሁን ምንድን ነው አላማው? እኔ አሁን ለመቀየር ነው ሀብታም ለመሆን ወይስ ሃይማኖት ላይ መቀየር ነው? ዋናው እንትን ምንድን ነው? አንተ እኛን አልሰማኝ መሰለህ። ራስህን ቀይረህ ማለት ነው። ራሴን ቀይሬ? እሺ፣ ራስህን ቀይረህ እህት ወንድሞች እንድታመጣልን፣ አለዚያም ደግሞ አሁን ወደ ውጭ መሄድ ነው የምፈልገው ብለሃል አይደለ? ያ በእኛ ጋር ትግግዝ ያለው ነገር ሆኖ በእኛ ስር ሆነ ምንም አይነት ጥያቄና ምንም አይነት እንትን እንዳይመጣ ማለት ነው። በዛ ሆነ የፈለግከውን ነገር ማለት ይቻላል። እዛ ጋር መኪና ከነዳህ እኮ አሜሪካ፣ እዛ ጋር እኛ የድርጅቱን አመላላሽ ምናምን መሆን ትቻለህ ብዬ ነው እዛ ማለት ነው። አሜሪካ ላይ አይደል? አዎ፣ አዎ። ዋናው ትልቁ ካምባችን እና ድርጅታችን እዛ ስለሆነ ማለት ነው። እዛ ነው። ጥሩ። እንትን አሁን እዛ ማህበሩ ከገባሁኝ በኋላ ካልተመቸኝስ መውጣት ትችላለሁ? ካልተመቸህ በፍቃድ ብለህ መወጣ እንትን ማለት ትችላለህ። ያ ግዴታ የለብህም እኮ አሁንም እኮ ጀመርከውም አልጀመርከውም ይሄ ተገድ አይደለም፣ ፍላጎት ኑሮ ነው። አንተ ሀብታምና ዝነኛ ራስን ለመቀየር ከፈለግ መቼም በራችን ክፍት ነው። አይ ደግሞ ፈርተህ ደግሞ እንትን አንተን የሚያስገኝ ነገር የለ፣ ምንም ነገር የለ፣ ምንም ነገር የለም። አንተ ደስተኛ ብቻ እንድትሆን ነው እኛ የሰው ልጅ ደስተኛ ሆኖ ሀብታምና ዝነኛ ከድህነት እንዲላቀቅ ነው እኛ የምንፈልገው ማለት ነው። ዋናው አላማ እሱ ነው የኢሉሚናቲ። መልካም መልካም። አዎ ስለዚህ ያሉ መረጃው እሱ ነው። እንትንስ እዛ ገብቼ ማለት ነው ሶስት ሰው ካመጣሁኝ ይከፈለኛል ብር ብለኸኛል። ካላመጣሁ ሰውስ ካላመጣሁ አይከፈለኝም? ያው እኮ ቦርቦር እኮ አይቋረጥብህም። አንተ የስራ እድገት እኮ እየነገር ነው። ቦርቦር 250 ሺህ ብር ምንም መቋረጥም የለውም አመጣህም አላመጣህም ማለት ነው። ኦኬ ግን ከሶስት ሰውና ከአራት ሰው በላይ የምታመጣ ከሆነ የቤትና መኪና ተሸላሚ ትሆናል በግልህ ማለት ነው። እንትንስ አሁን ቃል ስገባ እንዴት ነው? በፊርማ ነው ወይስ ምንድን ነው? በፊርማ ማለት ትችላለህ፣ በኦንላይን መቀረስ ትችላለህ። ያ ሁለት አይነት ምርጫ አለ። ሁለት አይነት ይሄ እንትንስ በደም ምናምን የሚባል አንድ ነገር ልንገርህ። ወደዚህ ድርጅት ስመጣ በደም የምፈርመው ፊርማ አለ። በእስክሪብቶ የምፈልመው የምትዋዋለው ወደዚህ ጊዜ ድረስ ብለህ የምትፈርመው ፊርማ አለ። በኦንላይን እዚህ እኛ ኃላፊነት ውስጥ የምንፈርምልህ ፊርማ ይኖራል። ኦኬ በኦንላይን ተጨረስ፣ በኦንላይን እዚህ ጋር እኛ ሁሉም ነገር መጨረስ ስለምንችል ማለት ነው። ኦኬ ኦኬ፣ ገባኝ። እኔ ግን አንድ ጥያቄ ያደረገልኝ ወንድሜ፣ እንዴት አሁን ሰይጣን ስታመልከው፣ ሰይጣን እንግዲህ ስንሰማው የኖርን ክፉ እንደሆነ ገዳይ እንደሆነ እና እንዴት ነው ሰይጣን የምናመልከው እዛ ቸርች መተን? ሰይጣን ምን ያደርግልናል? እኔ እሱ አይገባኝ። በጌታ ስም በቃ ካልወሰንክና ካላመንክ መለወጥ ካልፈለግ መቅረት ነው እንጂ ሌላ ነገር መውረት አያስፈልግም። አይደለም ወንድሜ፣ ለጥያቄ እኮ ነው። ሁሉን ነፃ ሆነ ከነገርከኝ እኮ አጼዋ ጽናን ክንድውልልኝ ነደግ የሚናስከ ጎይታ ከምስክረሉ ወንድሜ ምን ነው ዘጋኸኝ? ምን ነው እኔ እኮ ማስረዳት ያለብኝ ነገር እና ለማንም እንደዛ ስለዚህ ከመጥመሪያ ይገባ ከሆነ ብለን ከመጥን በላይ ነገር ንግር ያለው ግዴታ ያለብህም አለመግባት መብትህ ነው። ስለዚህ እኛ እንድታናዘና ልታደክም ላይ ይገባ። እሺ ወደ ጉዳይ ልግባ፣ ወደ ጉዳይ። እሺ ወንድሜ የውል መልካም በቃ አሁን አካውንትና ጉርድ ፎቶ መታወቂያ ይሄኛው። ስማኝ ስማኝ አባቴ አንዴ ኢየሱስ ክርስቶስ ይፈልግሃልና ና እስቲ ወደ ጌታ ልጸልይልህ ወንድሜ። ያለህበት ህይወት ወደ ገደል እንዳትሄድ፣ ወደ ሲኦል እንዳትሄድ ጌታ ኢየሱስ ክርስቶስ ይፈልግሃል። ፍቃደኛ ነህ ልጸልይልህ? ማለኔ ነው ከዚህ ክፉ ህይወት እንድትወጣ፣ ምክንያቱም ዲያብሎስ ሊገድልህ ይፈልጋልና ቶሎ ብለህ እንድታመልጥ፣ ወደ ጌታ ኢየሱስ ክርስቶስ እንድትመጣ ነው አሁን ማናገርህ። ገብቶሃል? እኔ ወደ ጠንቋዮች፣ ወደ ኢሉሚናቲ፣ ወደ ተለያዩ የሰይጣን ስራ የሚሰሩ ሰዎች እየሄድኩኝ ወንጌል የምመሰክር ልጅ ነኝ። ቶሎ ብለህ ካላመለጥክ ወንድሜ አጼዋ እዚህ ወርሃን ኣነ ኣሕወተይ በቲ ሓደ ብጣዕሚ እዮም ደስሕቁኒ፣ በቲ ሓደ ከዓ ብጣዕሚ ይሕዝኑኒ። ምክንያቱ ንደይ ጠቅም ትካቦ ቁረብ ቁረብ እዚአን ገንዘብ ክትብል ሂወትካ ክትባእ ንሰይጣን
نتنا يزال ألم هيوت نتستسقل لك يسوس كحيد كاسي نسيت أنك تملخو حواتي بالطعم كابزة عبي ودكت كابزة عبي حفرت كابزة عبي وردت إلا بحكي حواتي ني ديابلوس كتملخ أجي بخامي ديابلوس ده عشوهم دولون خلوهم جنزب كهبكم زنا كهبكم تفلات أنت كهبكم هابتام كغوروك من أباي نوعون دابدي حجي دك أسابات معرخن دي ناي جنزب فتوتهم زخنا بزري سلازكو يسوس كرسوس تايلو نغلتا قويتات كتغزو أي تخلوني خميلو وين أملاخ تغزو ويك أنا جنزب تغزو إلو يا خيام جنزب غزائي مالتي جنزب كوي غزي أورو لزودي نساء إيروبا تغيدها إيرتروان كاريخا سديدنا هنا هم لكا سنيا ناب إيروبا ناب أميركا بزاحت إيرتروان سديدنا هنا يا نفلتينا إيرتروان كنين سباتين بأترو لوبزنا إلو مناتي نعم كرخو مني لا تقاد الله مغنياتو دتوهبنا تسأقا نبيننا دحنا نبيننا تقدسنا نبيننا تصديقنا نبيننا عرفت رقيمنا خلنا برديكونا ابصل ما تنزلوا سبات كنوص اب يهودا مصحف قدس كومي دبل نتم لتراطرو نتم نموت كحردو زخدو من طلوم نتم لتراطرو انا غفو مبلكا لذلك وانجيل كابي جيزين بزي جيزين مسكر يبلكا انا غب اي غبر الله يمسكر الله مسكر الله يمه تشم زحونا يسوس يدلي كاين عيلي عتين نغن بتاو علت فرد جن زي اخ حتتي تمسكر الكايو تملس تنسح تاعك ابي خخبالي سلازي وانجيل نمسكر مخليتنا نشرف يسوس يمصالو تزاريبنا كو وانجيل كنمسكر تليقيلنا تبعت تليبلنا نوتو وانجيل نمسكرتو دمسكرو جن نتبابعيو بمن تاعي نتبابعيو بصلوت شير بمكبر سابورت بمكبر بجنزبنا نحجز نزمينستري انا واقع خفي لك نقلقل كلو حجي اسراتونكا ابغوني كدقفوني يغباكو بزح وصايت هذه لنا حواتي واي فاي له اب افريكا عندها نبر كمجب بزح نغري دو تطكا لذلك بذا اغطامنا زمينستر سابورت غبروا بزح حسابات وانجيل لمسكر دلو مينستريو بزعوا مصات بلو بزعوا وانجيل اب كلنا اسخو ناي غويتا يسوس كريستوس نغر يدمق الله معناتي ان يسوس كريستوس سبك فلطو سبك ريو زيد فرو سبات ايلومنات بولوم طنقولتو بولوم مرغيتاتات بولوم ناي زموت دلالو بولم كله ما اتهم الله هو وانجيل معناتي لذلك موقس حوي انا مسخه حبيره خجلجل دلي ناتي رايون ازيو اصلمات زلو سبات نخوصيو لذلك بكل نجر كدغفك يا لنسب ميسنجر كرهبني يخلي بزح وصايتي هتي دوت نابزخ نصلو نبعل واي فاي ورحه وقت كفل كل خا حسوا حواتي او افريكا هونكا جن اغزابيري نبري اني واي واغا خفينا نمصلنا غويتا خا ينبرنا الله لذي سابورت تقبل تدريهم على زمين السرقة تحجزوا تدريهم كونتاكت كبرني وانجيل بحي اللي خجز قسيم يسوس سيم اللي سال لحواتي زلنا كل عقمي نو انجيل نوفي رأسنا نغبط حوارات اقايشين ابزا علم زي انداو اللي بحليفهم نبرت ايكونان هاجرنا ابسمايها نحنا ساقرنا ابسماياتي اللي مزحف كلوس كالا اخا امد حنينا يسوس كرسوس نتسبلنا ايلو حواري باولوس انا نبي يسوس خيد هارر بلا لخيلو نعهم كتاكمي بزر لخيلو حوارات كلهم تنبيب كام سبكتهم سماي سماي دشتتيو علالهم اقلقلتهم كله رأيهم مدراوي كونان اقايشنا ندابولو حلف نيرهم ناي لهم خرسيان قن نايزال قالن بيتنا غير نايز مدري وانجيل بمسكر قريفنا ابها تقوطو يناتي نايز حزو لي سلازي نملس وانجيل نمسكر ولودو يتفع اللو بزي إلوناتي بالعوه اللو قنزبو بزيز نايزموت بزي نايقل تجمالي عالم رسحي احواتي سلازي خلاتنا مالتنا خوين وانجيل نمسكر يسوس نيمت إيدالو ديتان نصحكم سبات ليهم بزت سمعون لهم كاع ابزنا بتند لهم ايو عي ازحل حنساب هايلالو حنساب هاليلويا حنساب زغيو تبلو حنساب زغاريا تبلو كلتا عينت هيوت حسكم تخدو دلهم سبات تملسو حدا عينت حس املاخ كلتا لبو اي فتوني ايو عي ازحل اي تكوني دبل سلازي تملسو ناب اغزي ابهير تملسو بهايمانوت منكس سماي متاو دو بحال يله يسوس يو متاو منكس سماي توماس كوميلوي كمي غيرنا انا منكس سماينا خيت كمي غيرنا انا باب نغيد مجد حبرنا عين فلطونينا لون يسوس يسوس كريستوس كم زيلو مجدن حقن هيوتن انا ايه بزي باي نا باب بوز خيت يلني لو اربعه نتبي يوحنس وانجيل نعرف على ست اربعه له بمريم مصا بميكائيل مصا بجبرائيل مصا بارسيما مصا محمد مصا اي بالون بمن باي مصا يلو سلازي تمجد يسوسي اتي هيوت يسوسي السلام يسوس يسيو مرحنا منكس السماي قال ادمرح يله لذلك نبي يسوس تملس قبلكم دلي بذا غطامي انا بقى فشك دلي موس حوي كوسن دلي كابلانغالانغا هيوت كاب علماوي وصي منفساو خوني دلي ني يسوس كريستوس كغليلي دلي ود مزمور راي غويتا خوني دلي زبنسب كمزي لي يصلي مساي غويتا يسوس كريستوس نسخان عيلك خمز موت كالي
ንዓይልካ ከም ተስቀልካለይ ይኣምን ኣለኹ። ሓጢኣተይ በደለይ ኩሉ ብደምካ ሕፀቦ፣ ውሉድካ ጌርካ ተቐበለኒ። የሱስ ጎይታ ምዃንካ ብልበ ይኣምን፣ ብኣፈይ ድማ ይምስክር ኣለኹ። ስለዚ ተቐበልካኒ የመስግነካ ኣለኹ። ኣሜን። እዚ ናይ ንስሓ ጸሎት ይበሃል ኣሕዋተይ። ነዚያ ደጸለኹማ ጸሎት ደስ ይበለኩም። ኩሉ ዝኣማን ኮይኑ ዘሎ ናይ ንስሓ ጸሎት እናጸለየ ናብ ጎይታ መጺኡ ደስ ይበለኩም ክብል ቅዱሳን ከምቲ ልሙድ ሼር ምግባር ኣይትሕመቑ። ህዝቢ ይድሕና ኣሎ፣ ህዝቢ ሓራ ይወፅእ ኣሎ፣ ወንጌልና ናብ ናይ ሰይጣን ገዛ እውን ይኣትዎ ኣሎ ማለት እዩ። ስለዚ ወንጌል ንኩሉ ፍጥረት እዩ። ኢሉምናት ፍጥረት ሰባት ኮይኖም ሰብ ኮይኖም እዚኦም ወንጌላ የድለዩ ነዚኦም ግደፎም ብሉ ንገለገለ ሰባት ንምንታይ ክንገድፎም? ነዚኦም ወላኮ ደም ፈሲስሎም እዩ፣ ነዚኦም ወላኮ የሱስ ሞይትሎም እዩ። ሓወይ ሓፍተይ ከመይ ጌርና ንገድፎም? ንዓት ውፃት ብሎ በር ነዚ ንዓ ውፃት ሎ ኢሉምና ንገይለ ዝብያ ንዓ ውፃት ብሎ ኩሉ ፍጠረ ኣምላ ንዓ ተነሳሕት ብሎ በር ቀንዲ ከዓ ነዚኦም ወንጌል ደድልዮም መዓይቲ ሰይጣን ኮይኖም ዘለዎ ታኸቢና ክንገድፎም ነዚኦም ዳሕዋተይ ይቕበሉ እንዮም ዘለዎ ገለገለ ምሽ ትሪእዎም ኣለኹም። ስለዚ ኣመንቲ ስፔሻል ኣይንፍራሕ ትብዕ ንበል እቲ ሓያል ምሳና ኣሎ። ኣነ ብጣዕሚ ሓቂ ዘረባ እቲ ዝፃወቶ ፀወታ ማራ እዩ ደስሕቀኒ ክሪኦ ከለኹ በቃ ምሽ ሰብ ብማኪና ክታለል ሰብ ብገንዘብ ተታሊሉ እምነቱ ከይሒዱ ንሰይጣን ከምልኽ ሰቦ ሰይጣን ሲ ካብ መዓስኡ ገባር ሰናይ ተባሂሉ ክፉእ ከመይ ጌርካ ኢኻ ንዑ ቸርች ምፃእ ንዓ ኣምልኮ ብሎካ ገሊኦም ካ ሞ ናብኡ ንፅሊ ገንዘብ ህበና ታታ መዓት ይብ ውይ ህዝበይ ኢሉ ካብ መፅሓፍ ቅዱስ ሰኣን ፍልጠት ይጠፋ ኣሎ ኢሉ ሕወት ሰኣን ፍልጠት ጠፋ ኣሎ ዝወለዶ ኣምላኽ ይምልስ እዩ፣ ንብዓት ይደርዝ እዩ፣ እግዚኣብሄር ብግዜኡ ይባርኺ። ንሪኦ ኒና ዘለና ክባርኸና ከሳግረና ሃብታም ኮንካ ሲኦል ካብ ምእታው ሓምልን ሽሮን በሊዕካ ድኻ ኮንካ ሓምልን ሽሮ ናይ ድኻታት የለኹን ኣስተውዕሉ። ግን በቲ ክሳ ከርእኩም ኢል ንኣብነት በዓል ፒሳ በርገር ንኣብነት ተይልካ ሕጂ ፅቡቅ መግቢ ዝበሃል እዩ። ቁርብ ከዓ ክብር ዝበለ ዩ ኣብዛ ዓዲ ማለት እዩ። ሽሮ ሓምሊ ተኸድካ ከዓ ኖርማል እዩ። ኤግዛምፕል እዩ ዘርእኩም ዘለኹ ፒሳ ክትበለ ዒልካ ሲኦል ካብ ተኣቱ ሓምሊ እንዳበልዓኸ መንግስቲ ሰማይ ምእታ ውሕሸካ። እዚ ንትምህርቲ ከ ኤግዛምፕል እዩ ድምፀልካ ኣለኹ። እንታይ ማለት እየ ኣብዚ ምድሪ ሃብታም ኮንካ በዓል ዝና ፍሉጥ ኮንካ ገለ ሲኦል ካብ ተኣቱ ንዘለኣለም ኣብ ሲኦል ካብ ትሳቀይ ድኻ ኮንካ መንግስቲ ሰማይ ምእታ ውሕሸካ። ንዘለኣለም ኣብ ሰማይ ተሕጎስ ማለት እዩ። ሓወይ ሲኦልን መንግስቲ ሰማይን ኣሎ ፅንፅዋይ ኣይኮነን። ሓወይ ሓፍተይ ኣይትታለል። ንሓምሳ ሰብዓ ደይ ተኣክል ዕልሜኻ ሲ ነዚኣ ንክትሕጎስ ክትብልስ ምስ ሰይጣን ክትፈርም ብደምካን ብገለን ሓንሳብ ፈሪምካ እቲኻ ከዓ ንምውፃእካ ከቢድ እዩ። ጎይታ ክረዳእካ ኣለዎ እምበር ከቢድ እዩ። የሳቂኸ እዮ መናፍስቲ። ስለዚ ነቲ ናይ ዘለኣለም ሂወት ሓዲካስ ምስ ሰይጣን ክትፍርም ድበዝሕ ናይ ሂወት ምንባርና ኮ ድሕር ሞት ኮ እዩ ኣይትፈልጦን ኢኹምዚ ወዲ ሰብ ኮ ዝበዝሕ ናይ ሂወቱ ናብራ ዝነብሮ ኮ ድሕሪ ሞት እዩ። ወይ ንዘለኣለም ኣብ ሲኦል ኢኻ ወይ ንዘለኣለም ኣብ መንግስተ ሰማይ ኢኻ። ስለዚ እንታይ ትመረፅ ኣብ ምድሪ ከለካ? ኣምላኽ ግን ከምዚ ይብል እንተተመለስኩም ናባይ ተመለሱ፣ ኣነ ናይ ማንም ሰብ ጥፋት ኣይደልን እየ ኢ ድብል እግዚኣብሔር። ኣምላኽ ግን መለስ እዩ ደለየና ኣሕዋታይ። እግዚኣብሔር ከም ሰብ ኣይኮነን ብሓጢኣት ዝፀባፀብ ድቕየም ከምኡ ይኮነን። ድምለስ ልብ ተልይካ ንኣምላኽ ዝደሊ ልብ ተልይካ እግዚኣብሔር ቀረባ ኣሕዋታይ ዝምለስ ልቢ ግን ክህልዎን ኣሎ። ቀረባ ይንሱ ካብ ማንም ላዕሊ ቀረባዩ ስለይዝሓሊ። ኣሜን። የሱስ ቀረባና እዩ። ኣሜን። ጸሎትና ይሰሚዕ እዩ። ናብኡ ንመለስ ክብለኩም ደሊ ሕጂ እውን ኣእዳዊ ዘርጊሑ ውሉደይ ንዑ ይብለኩም ኣሎ። ልቦኹም ይኩሕኩሕ ኣሎ ናብ የሱስ ንዑ። ዝደኸምኩም ብሓጢኣት ዝተተሓስኩም ዝተፈላለየ ሽግር ዘለኩም ብሜሴንጀር መጎስ ንጉሰ ኢልኩም ርኸቡን ክፅልየልኩም እየ። እግዚኣብሔር ካ ናፃኹ ውፃኩም እዩ። ሼር ግበርዎ ኩሉ ሰብ ተሓቂ ክፈልጦ ሰሰናዩ ካልእ ግዜ ብካልእ ክሳብ ንረኸብ ኣምላኽ ይባርኩም።